كورا بكتوش دمكو جاتو شي هونت مجابي مانوت كاسيس اندولم داك ماري دكتور هين مزاف داسسا عند داسس او دلوسل ستو بنشكوى مسكنا لو ترمتن يالش داسسا لماكرا موكرا لو مزافن بركت كمجر مريوس كمجر رشاو مسمر بمسمر ميايو تانى بكوت اترى دكو مداسس كاباتو تشاتشن سلتامار اترى جيجان نيد بثالا جدي مزافو يجتس بزاتو اراتمتو اراتنو بامستالا لك مراف تكافلوان ودم رافان كمجبات بفيت مسكانا متاسبيا يكدوسات سيدات موجا صلوات مقدمين يازنو قدم بممريهو سلتداسسة الفو عدو مزاهدتون عالبباو عرات لكاون تاستايد ستوال عندنياو نفساتشو نمار مقابيها ديس دقوالم كاساناتشو ولتنياو بات اقباتشو يميقنيوت بتان بجبت ودلوت مقابيها ديس شتوالم ايوناتشو كبهر مادو لكاون تدقمو دكتر مارغاريتنا دكتر بابلو مبالو ولت مهوران حساب استايداتشو ستو تالنا باران تريك اونت مسكرنات يتصدق هو واجين جوالو يتناطاوي يا نغرى مريم مصحف لهولت كفيجين ياجوت اندنياو ياسراو مصحفتن مسكرنات معناتن بلوياتن حديثاتن يازنو ሁለተኛው የመጻሕፍት ቅዳሴያት ምስክርነት ያዘ በጣም ጅግሩም የሆነ መጽሐፍ ነው ምዕራፍ 1ን ባጭሩ ለመዳሰስ ያህል በምዕራፍ 1 ላይ ዶክተር አንዱ ዓለም ያነሱት የነገረ ማርያም አስተምህሮ የትመጣና እድገት በኢትዮጵያ ቤተክርስቲያን ይላል ከገጽ 11 እስከ 31 ይሄን ነገር ያፍታታል በተለይ በጣም የደነቀኝ ጸሐፊው ለምስጢረ ስጋዌ ትምህርት መነሻ ነገረ ማርያም እንደሆነ አንስተዋል ይሄም በተለያየ ሊቃውንት መጻሕፍት ላይ እንመለከተዋለን ለምሳሌ አንዳንድ አይማደ ምስጢር መጀመሪያ ምስጢረ ስላሴን ያነሳሉ መቅደመ ሁሉ ንሰብክ ስላሴ ሮየ ወቅዱስ ዘውቶም አቦል መንፈስ ቅዱስ ብለው አንድነትን ሶስትነትን ከተነተኑ በኋላ ስላሴና ዓለም ፈጠሩ ብለው ስለ ስነ ፍጥረት ይናገራሉ በኋላ ያዳም ውድቀት ጋር ሲደርሱ ተስፋ እንደተሰጠው ይገልጹና ቀጥታ ወደ ነገረ ነቢያት ይገባሉ እንጂ ምስጢረ ስጋዌ ላይ አይገቡም ነገረ ነቢያት እንደ አቡሻህር ትምህርት አይነት ነው የነቢያትን ሱባኤ በዝርዝር ከተነተኑ በኋላ አምላክ ከድንግል ይወለዳል ብለው ነገረ ማርያም ላይ ገብተው የቅድስት ድንግል ማርያምን ንጽህና ቅድስና ካዩ በኋላ ምስጢረ ስጋዌ ላይ ይገባሉ ስለዚህ ለምስጢረ ስጋዌ መሰረት እንደሆነ ነገረ ማርያም ዳስሷል እንግዲህ ለነገረ ማርያም ትምህርት መስፋፋት ምክንያት የሆኑት የኑፋቄ ትምህርቶች ናቸው ብለው ዶክተር አንዱ ዓለም ይወገታሉ ምክንያቱም ወትረ ድንግል ለማለት ወላዲተ አምላክ ለማለት እነ ንስጥሮስ መነሳት ነበረባቸው ይሄን ለማፍታታት ደግሞ እነ ቅዱስ ቄርሎስ ተነስተው ወላዲተ እግዚአብሔር ቃል ሆነት ለማለ ለዘም ቅድሜና አባ በማለት በእውነት ወላዲተ አምላክ እንደሆነች መስክረዋል በማለት ሰፋ አድርገው ያቀርባሉ በተለይ በምዕራፍ 1 ላይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የነገረ ማርያም ሊቃውንት እነማን እንደሆኑ ያነሳሉ በተለይ የመጀመሪያው ሊቅ ቅዱስ ያሬድን ያደርጉታል እነት ነው ቅዱስ ያሬድ ስላምላክና ንጽህና ቅድስና ዘላለማዊ ድንግልና በአምላክ ሊና ስለተታሰባ ሰፋ አድርጎ የተነተናል ለምሳሌ ሰአሊ ለማርያም ንጽህት በድንግልና አልባንቲሙስና ጸምረ ጻዳ ራቁ ደመና ያያለ ወነት ንጽህናውን ያስቀምጣል ውበቷን ንጽህ ሁሊተ ድንግልህትንተ ማዓዛው ሀይጸን ውፍረተ ያለ ስለማዓዛው ስለንጽህናው ስለቅድስናው ይጽፋልና መሰረቱ ቅዱስ ያሬድ እንደሆነ ሰፋ አድርገው ይተነተናሉ በዚሁ ምዕራፋቸው በመቀጠል የነገረ ማርያም ትምህርት ያደገው በ15ኛው ክፍለ ዘመን እንደሆነ ይጽፋሉ በተለይ በአጼ ዘርዓ ያዕቆብ ዘመን እንደሆነ እነት ነው ንጉሱም ደራሴ ድርሳናት ናቸው በተለይ ሚላድ የሚል መጽሐፍ ጽፈዋል መጽሐፈ ስላሴ ጽፈዋል ጦማራትስ ቢል ጽፈዋል መጽሐፈ ስላሴን ጽፈዋል ይልቁኑ ንጉሱም የነገረ ማርያም ስለሆኑ ራእይ 12 አንድን በጣም አድርገው አፍታተዋል ዋስተራየ ታምራ ቢውስተ ሰማይ በሰማይ ታላቅ ምልክት ታየ ብእሲትን ተተለብጽ ፀሐይን ተጎናጽፋ ወወርታይ ተገርያ ጨረቃን ከጥሮቿ በታች ተጫምታ ወዲበርሳኔ አክሊል ዘአሰርኮ ክሌቱ ከዋክብት በራሶቿም ላይ እንደ እንቁ ፈርጥ ያሉ 12 ከዋክብትን አይታ አድርጋ ታየች የሚለው አፍታተው የጻፉ በመሆናቸው መሰረቱም እንደሆኑ ይጽፋል ቀጥሎ አባ ጊዮርጊስ ዘጋስጫን ያነሳል እነት ነው በዚህ መጽሐፍ ወደፊት ቢካተት ብዬ የምጠቁመው ዶክተር አንዱ ዓለም ከአርካኖን ከእንዚራ ስብሐት ከሆተ ብርሃን ከህይወታ ለማርያም ከማዓዛ ቅዳሴ ጥቅሶች ቢካተቱበት የበለጠ መጽሐፉ
ፍንትው አድርጎ ያሳያል። በተለይ እና አባ ጊዮርጊስ ዘጋስጫ ንጽህናዋን ቅድስናዋን በብዙ ህብረ አምሳል መስለዋል። ኦዲንግል ወመገነት ዘተከላይ ማለ እግዚአብሔር ወአጽደይ ኃይለ መንፈስ ወአፍረየ ጽላሎታ ብያሉ በገነዛ በመመሰል ንዑን ከከመና ልዕላ ለዛንቲ ደመና አብርሃም እንተ ጾረንቶ ለማየ ዝናብ ንጹህ ንጹህ የዝናብ ውሃ ጌታን የያዘችው የብርሃን ደመና የተባለች ቅድስት ድንግልን እናከብራት እናገናዘን ኑ እያሉ ብዙ ጽፈዋልና እዚህ ላይ ቢካተት ደግሞ የበለጠ ፍንትው አድርጎ ያሳያል። ከእነ አባ ጽጌ ድንግልም የተወሰኑ ጥቅሶች ቢካተቱበት የሚል ሀሳብ አለኝ። ምዕራፍ ሁለት ላይ ከገጽ 32 እስከ 75 ያለውን ክፍል ይይዛል። ወላዲተ አምላክ ድንግል ማርያም በነገረ ድህነት ያላትን ሱታፌ የያዘ ነው። በተለይ ለድህነት ዓለም መሳሪያ አድርጎ እንደመረጣት በመጥቀስ መጀመሪያ ያነሱት የነቢያትን ትንቢት ነው። በዚህ መጽሐፍ ላይ ዳግሚት ሔዋን መባሏን፣ ሐመራዋ መባሏን፣ ዕፀ ሳቤቅ መባሏን፣ ያዕቆብ መሰላል መባሏን ሰፋ አድርገው በብዙ ምሳሌ ጥግብ ያለ ነገር አስፍረዋል። በተለይ ዳግሚት ሔዋን መሆኗን ሲተነትኑ ሄሬኔዎስን፣ ኤፍሬምን፣ አሞኔዎስን፣ አጼ ዘርዓ ያዕቆብን፣ ቅዱስ ያሬድን፣ አባ ጊዮርጊስ ዘጋስጫን ምስክር አድርገው ያነሱበት ነው። ኖ ከጥፋቷ የዳነባት መርከብነቷን ጠቅሰዋል። በተለይ ያዕቆብ መሰላልን ሲያነሱ ለቃል ርደት ለስጋ እርገት ምክንያት መሆኗን ሰፋ አድርገው ካነሱ በኋላ መዝሙር 109 ቁጥር 1 ላይ ጌታ ጌታዬን ጠላቶችን ለእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው የሚለውን የአባ ጊዮርጊስን ቃል ሲተረጉሙ በቀኜ ተቀመጥ ያለው ባሕረ ትስብእት ትንሣኤ እንጂ ባሕረ መለኮትማ ጥንቱኑ በዙፋኑ ያለ ነው በማለት ቃል ከስጋ ጋር ቢዋሃድ ስጋ የባሕርይ አምላክ ሆኖ በየማነ አብ በዘባነ ኪሩብ ተቀምጦ በአንድነት በሶስትነት መሰለሱን መቀደሱን አንስተው ድንግል ማርያም እንግዲህ ከድንግል ማርያም የነሳው ስጋ ነውና የባሕርይ አምላክ የሆነው የነገረ ድህነት መሳሪያ መሆኗን አብራርተዋል። በተለይ ዕፀ ሳቤቅን ሲያነሱ በጣም በጣም ደስ የሚል ነገር ነው ያስቀመጡት። መሶበ ወርቅንም እዚህ ላይ አንስተዋል። ለምሳሌ ጌታ ከሰማይ የወረደ ሕይወት እንጀራ እኔ ነኝ ብሏል። ከሰማይ ምንድን ነው የወረደው? ቃል ነው። እንጀራ የለም፣ ቃል ምራቅም የለውም። ህላዊው ለቃል ይትበላ ቄድሮስ መሰለኝ፣ የቃል አኗኗር አይበላም እና ከድንግል የነሳው ስጋና ደም ድህነት ዓለም ሆኖ እንደተሰጠም አስፋፍተው ጽፈዋል። በተለይ ምዕራፍ ሁለት ላይ አዳምን አንስተው ሞግተዋል። በተለይ የአዳምን ጎን ከቄሮስ ጠቅሰዋል። ምሳሌ ከአዳም ጎን አጥንት ሲነሳ አካል እንዳልጎደለው ቅድስት ድንግል ዳግማዊ አዳም ክርስቶስን ስትወልድ ፍጹም ድንግል መሆኗን አብራርተዋል። እንደውም በከመ ይሐጽ አጽመገብሁ ለአዳም ድኅረ ጽአተ ሔዋንም እንሁ ከማሁ ይሐጽ ማኅተመ ድንግልናሃ ለድንግል አመ ወለደቶ ለአበ አዳም በሥጋዌሁ ብሎ ቄሮስ ያነሳውን አፍታተዋል። ሌላው በጣም ያነሱት የቄሮስ ጥቅስ ምንድን ነው? ከአዳም ጎን አጥንት ሲነሳ አዳም ህመም እንዳልተሰማው ቅድስት ድንግልም ዳግማዊ አዳም ክርስቶስን ስትወልድ ህማመ ወሊድ እንዳልተሰማት በጣም አብራርተው ጠቅሰዋል። ወበከመ ህያመሞ ለአዳም ሶበ ተነቅል አጽመገብሁ ከማሁ ይረከባ ህማመ ወሊድ ለእመ አምላክ ገሊላዊት ብሎ ቄሮስ እንዳነሳት አስፋፍተው ያመሰጠሩበት ክፍል ነው እና በጣም በጣም መልካም ክፍል ነው ብዬ አስባለሁ። ሌላው ምዕራፍ ሶስት ላይ ዶክተር ያነሱት የእመቤታችን ወላዲተ አምላክነት በነገረ ድህነት ውስጥ ያለ መሰረታዊ ሚና ከገጽ 76 እስከ 163 በስፋት አንስተዋል። መዝሙር 44ን ነው መነሻ ያደረጉት። ዳዊት በመንፈስ ቅዱስ ተገልጾለት ስሜ ወለቴ ወሬ ልጄ ስሜ አድምጭ ብሎ የተናገረውን ቃል ከጠቀሱ በኋላ እና አባ ሕርያቆስን ጠቅሰዋል። ድንግል ማርያም ለአምላክ እናትነት መመረጧን በማነጸረ እግዚአብሔር አብ ሰማይ ምስራቅ ወምዕራብ ሰሜን ወደቡብ ወስተ ሁሉ አጽናፍ ብሎ ሕርያቆስ የተናገረውን ጥቅስ ያነሳሉ። እግዚአብሔር ነጸረ ሁሉ ዓለም ወይረከበ ማርያም ዘከማኪም ያለውን እና አባ ጽጌ ድንግልን ያነሳሉ። በጣም እጅግ መልካምና በተለይ በጉባኤ ቤት ለዋሉ ለቴዎሎጂያንም የሚጠቅም ክፍል አለው ብዬ አምናለሁ። ሌላው የነገረ ማርያም ትምህርት በሶስቱ ዓለም አቀፍ ጉባኤያትም በዚህ ክፍል ዳስሰዋል። በተለይ በጉባኤ ኒቅያ ዘሩይ ምስለ አብ በመለኮቱ የሚለውን ትምህርት አንስተዋል። ይህም ራሱ ምስጢረ ሥጋዌ ቢሆንም ይሄ ዘሩይ ምስለ አብ በመለኮቱ የተባለው ከቅድስት ድንግል የተወለደው ሥግው ቃል ክርስቶስ መሆኑንም አስፋፍተው ጽፈዋል። ሌላው በጉባኤ ኤፌሶን ንስጥሮስ አንትሮፖቶኮስ ወላዲተ ሰብእ ያለውን ወይም ክርስቶቶኮስ ወላዲተ ክርስቶስ ያለውን እነ ቄሮስ ግን ወላዲተ አምላክ ቴዎቶኮስ እንዳሉ በስፋት የተነተኑበት ክፍል ነው። የአስራው መጻሕፍትን ምስክርነት አንስተዋል።
በተለይ ዘፍጥረት 3:22 ላይ አዳም ኮነ ከመሐዱ ምንኔን አዳም ከኛ እንዳንዱ ሆነ የሚለው በስፋት ተንተነው ከድንግል የነሳው ስጋ የባህሪ አምላክ መሆኑን በየማናት በዘባነ ኪሩብ መቀመጡ ሰፋ አድርገው ጠቅሰዋል። እዚህ ላይ ብዙ ኢብራሂም ሳል የተነተሉበት ክፍል ነው። ጸፋጦስን አንስተዋል። በተለይ ድንግል ማርያም ወላዲተ አምላክ ለመባል የጸፋጦስ ምሳሌ ወሳኝ መሆኑን ጠቅሰዋል። በተለይ ሊቁ ማህሌታ ቅዱስ ያሬድ እሳትን ተሸክማ ለመቃጠሏን ከጸፋጦስ ምሳሌ በመንሳት በቃለ ኃይሉ ዘይፈትት በረደ ድንግል በከርሳ አግመረት ነደ እንግርማ ህበዩ ሙሴ ዘሬደ ሞላዲቶ ኮነቶ ጋደ በክረምቶት በረዱን ይፈረካከሰው ሙሴ ሲና ላይ አይቶት የተንቀጠቀጠለት ነዲዱን እሳት ድንግል ማርያም ቻለችው እናቱ ወላጁ ሆነችው በማለት የተጠቀሰው በማፍታታት ወላዲተ አምላክ የመባሏን ነገር መጋቤ ሕማማት ስፍራ አድርገው ያነሱበት ክፍል ነው ያየሁት። ሌላው ነው ድንግል ተጸንስ በዚህ ክፍል ተጠቅሷል። ወአንቲኒ ቤተልሔም በዚህ ክፍል ተጠቅሷል። እንባቆም እግዚኦ ሰማይ ጉድምጸ ኮፈራይቁ ቀዳማዊ ልደቱን ወሪቱ ግብረቱ አንከርኩ ዳህራዊ ልደቱን በማይከለከለ እንስሳሪ ኩከ በሃያና በላም መካከል እንዴት እንደተመለከተው ጽፈዋል። ዳንኤል ያየውን ረጅም ተራራ ጽፈዋል። በጣም መዝሙር ዘሰረስቱ ለሊቀን ያነሱበት ክፍል በጣም በጣም እጅግ የሚገርም ነው። ከቅዳሴ ደግሞ እንደ ፍረት ንስት ኢቲ ማርያም በጣም ኢቲ ማርያም በስፋት የተዳሰሰበት ክፍል ነው። ከሊቃውንት ደግሞ በዚህ ምዕራፍ ላይ ባስሊዮስን ያሬድን ቅዳሴ ዮሐንስ ወልደ ነጎድጓድን ሕርያቆስን አንስተው ኦድንግል ሶ ባህደረ ውስተ ከርስኪ እሳተ መለኮት እሳተ መለኮት ጌታ በማኅፀንሽ ባደረ ጊዜ እንዴት አላቃጠለሽም የሚለው በጣም ከቅዱሳት መጻሕፍት ጋር እያነጻጸሩ በውብ ቃላት አስቀምጠዋል። በተለይ ሕርያቆስ ከስፋት ጋር ያለ የማኅፀን ጥበት ያለውን ተርጉመዋል። ሰማይ ወምድር ዘያ ገምሮ ፎንጋ ማህፀነ ድንግል ጾሮ የሚለው ሰማይ ምድር የማይወስነውን አምላክ በማህፀኗ ተሸክማ እግዚአብሔር ሀገር መሆኗን ከርሰ ድንግል አብዮተ ለዓለም አየራት ከአየራት ማህፀኗ መብለጡን ወተሰብሐም ሱራፊል ወኪሩቤል በኪሩቤል በሱራፊል ዘንድ መመስገኑን ከርሰ ድንግል ኮነ ታቦቶ መሂደረ ለእግዚአብሔር አዶናይ አዶናይ እግዚአብሔር ማደሪያ መሆኑን በስፋት ያፍታቱበት ክፍል ነው። አትናቲዎስን ኤፍሬምን ጎርጎሪዎስን ሳዊሮስን ኤፒፋኒዮስን ባስሊዮስን አፈወርቅንና ዲዮስቆሮስን ጠቅሰው አስረውታል። በተለይ ድንግል ወለደቶ ለፈጣሪያ ድንግል ፈጣሪያውን ወለደችው ወለዱ ፈጠረው ላዲቶ እሱም እናቱ ፈጠረ የሚለው ያመሰጠሩበት ክፍል በጣም በጣም የሚመሰገን ነው። ምዕራፍ 4ን ባጭሩ ዳስሼ ዘጋለው። ምዕራፍ 4 ላይ ዘላለማዊ ድንግልናዋን ነው ከነገረ ድህነት ጋር ያለውን ምስጢራዊ ትስስር ያስቀመጡት ከ165 ከ254 ነው። በዚህ ላይ ቱ ፎልድ ቨርጅን መሆኗን ኤቲዮሎጂ ነው ድንግል በክሌ በሁለት ወገን ድንግል መሆኗን አንስተዋል። በተለይ ዳግሚት ትምት ምድር መሆኗን አንስተዋል። አዳም የተገኘባት ትምት ምድር መሆኗን አንስተዋል። ያ ቀዳማዊ አዳምን ቢያስገኝ እሷ ደግሞ ዳግማዊ አዳምን በህቱም ድንግልና መውለዷን ያብራሩበት ክፍል ነው። በጣም በዚህ ላይ ደግሞ ጥንተ አብሶ እንደሌለባት የያሬድን ጥቅስ አንስተው ይሞግታሉ። መጋቤ ሃይማኖት ማርያም ሰተሐቱም ተካቱ ተከርሱ ለአዳም ከመባህሪ ጻዳ ማርያምስ ማርያም ግን ከጥንት ጀምሮ በአዳም ባህር ውስጥ እንደነጭ ታባራለች የሚለውን በስፋት አንስተዋል። በትራሮንም ጸምር ዘጌዲዮንን አንስተዋል። ዛቲ ህወት ጹታት ነብር ብሎ ህዝቅኤል የተናገረውን አንስተዋል። በተለይ ሁሌ በትርጓሜ የምንለው ከመትኩን መራሂተ ለሃይማኖት አባይ ደገኛ ሃይማኖት መሪን ተሆን ዘንድ እንዳላፈወርቅ ድንግል ወእም ድንግልም እናትም ድንግልና እናት አንለውም ድንግልም እናትም እሱም አምላክ ወሰብ መሆኑን ያፍታቱበት ክፍል በጣም በጣም ይደነቃል። በተለይ የእመቤታችንን ስዕል እማኝ ያደርጋሉ። ሶስት ከዋክብት ይሳላሉ። አንዱ ግንባሯ ሁለቱ ትከሻዎቿ ጋር በሶስት ወገን ቅድመ ጸኒስ ቅድመ ወሊድ ጊዜ ጸኒስ ጊዜ ወሊድ ድህረ ጸኒስ ድህረ ወሊድ ድንግል መሆኗን አፍታተዋል። በተለይ እነ ያዕቆብ ዘእልበረዳ ይጥሩ መስለዋል። ፊት ላይ መስታወት ስታይ ፊትን በመስታወቱ ስታዩ መስታወቱ አልተተረተረም። ሰው ፊት ስትቆም ያንተ መልክ አይን ውስጥ ታየዋለ አይኑ ግን አልፈሰሰም። ላብ ከግንባር ይፈሳል ግን ግንባር አልተተረተረም። እነዚህ ግዙፋን የግዘፍ ስራ ሲኖራቸው ግን የርቀ ስራ ሲሰሩ ረቂቅ ዘምረቂቅ ሆኖም ጌታ እናቱና የተመድንግልና ሳይጥስ ተጸንሶ ሳይጥስ ተወለደ የሚለውን ትምህርት አስፍተው ያስቀመጡበት ነው። በመጨረሻም ሄልቪደስን ያነሳሉ መልስ ይሰጣሉ። የመጨረሻው ምዕራፍ 5 ነው። በዚህ ላይ 21 ርዕስ ያስቀምጣሉ። መጨረሻ ይገልጣሉ። ሲዘጉት ምን ብለዋል?
እስቲ በጣም ትገርመናል ልትገለብጠኝ የሔዋን መኪና ማርያም አዳነች ፍሬን ያዘችና እስቲ አብረን በለው ልትገለብጠኝ የሔዋን መኪና ማርያም አዳነች ፍሬን ያዘችና ማለት መጋቢ ሃይማኖት ይደመድቡታል ይሄ መጽሐፍ ለቴዎሎጂያን ይሆናል ለአብነት መምህራን ይሆናል ለሁሉም አንባቢያን የሚሆን በመሆኑ እኔ አሁን ነገረ ማርያም በብሉይ ኪዳን በአዲስ ኪዳን ቢያስ በመቤታችን ዙሪያ አንድ 9 መጻሕፍት አሉ ግን መሪው ሆኖን መጋቢ ሃይማኖት የጻፉት መጽሐፍ ነው እኔ ከ2001 በኋላ ያሳተምኳቸው እነዚህ መጻሕፍት ግን እሳቸው በ97 ላይ እኛኔ አይ ቲንክ ቴዎሎጂ ስላሴ ተማሪዎች ነበርን የእሳቸው መጽሐፍ ለኛ መሪ ሆኖናል በእጅጉ በዚህ ሳላደንቃቸው ሳላተባቸው አላልፍም እዚህ ላይ በቃኛል አመሰግናለሁ